በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የመርሃ ግብራችን ተከታታዮች በሙሉ ፍጹም በሆነው በክርስቶስ ሰላም ሰላም ላችኋለሁ። እንደምን ሰነበታችሁ? እንኳንም ለእናታችን ለቅድስት ድንግል ማርያም በዓለ ዕረፍት እንደዚሁም ለጽዮን ማርያም ልጆች ሰባተኛ ዓመት የምስረታ በዓላችሁ በሰላም አደረሳችሁ፣ እንኳንም አብሮ አደረሰን እያልን ከጽዮን ማርያም ልጆች ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ መንፈሳዊ ጭውውታችን ነው። የጭውውታችን ርዕስ አክሱም ጽዮን፣ አዘጋጅ እህታችን ዓለም ፀሐይ ወለተ ጊዮርጊስ። ጭውውቱን የሚያቀርቡላችሁ ዘየደ እንደ አባት፣ እህተ ማርያም እንደ እናት፣ ወለተ ማርያም እንደ መቅደስ፣ ሰላም እንደ ዝናሽ፣ ዲያቆን ሸዋነህ እንቁ ስላሴ እንደ ዳዊት በመሆን ነው። አክሱም ጽዮን ጭውውቱን እንከታተል። በያላችሁበት መልካም በዓል ተመኘንላችሁ። ሰላም ነኝ ወንድሜ። እግዚአብሔር ይመስገን። አረ በጣም ሰላም ነኝ። ዛሬ ስለ አክሱም ጽዮን ከመጽሐፍ አባዋን ብቤ ደስ ብሎኝ ነው። ምን አነበ ነው እንዲህ ደስ ያለ? እስኪ ንገረኝ። ለእኔ ወንድሜ ባይሆን ና እናታችን ማውራ እንድትሰማ እሷ ጋር እንሂድ። እሺ መልካም። እሺ እንሂድ። ልጆች እንዴት ናችሁ? ምን አዲስ ነገር አለ ተያይዛችሁ የመጣችሁት? እማዬ፣ ዛሬ ወንድሜ ስለ አክሱም ጽዮን አንብቦ ደስ ስላለው እንዲያካፍለን ብዬ ነበር የመጣ ነው። ጥሩ፣ በሉ ጀምሩ። ስለ አክሱም ጽዮን ሲነገር ደስ የማይለው እርኩስ መንፈስ ብቻ ነው ልጄ። እሺ እማዬ፣ ያነበብኩት ከመጽሐፍ አበው ነው። ርዕሱ አክሱም ጽዮን ይላል። የታቦተ ጽዮን መንበር አክሱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው የእመቤታችን ቅድስት ድንግል ማርያም በዓላት አንዱ ህዳር ጽዮን ሲሆን የሚከበረውም ህዳር 21 ቀን ነው። የበዓሉን አከባበር፣ ጥንተ ታሪኩን፣ ንግሥት ሳባ፣ ቀዳማዊ ምኒልክና ሌሎችም ተያያዥ ጉዳዮችን በተከታታይ ክፍሎች እንመለከታለን። በመሆኑ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ታቦተ ጽዮን የፈጸመችውን ልዩ ልዩ ተአምራት ለምዕመናን እያስተማረች በታላቅ ድምቀት የምታከብረው ቅዱሳን መጽሐፍትን መሰረት በማድረግ ነው። ሊቀ ነቢያት ሙሴ በደብረ ሲና 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ 10ቱ ቃላት የተጻፈበትን ጽላት ወይም ታቦተ ጽዮን ከእግዚአብሔር እጅ ተቀበለ። በትክክል ልጄ ዳዊት፣ ታቦተ ጽዮን የሚለውንም ስያሜ ያገኘችው ጽዮን ተብላ በምትጠራው የእስራኤል ከተማ ስም ነው። ጽዮን ማለት ተጣወነ፣ ተጠጋ፣ ተማጠነ ማለት ነው። ክቡር ዳዊትም ጽዮንን አባ መጠጊያ አድርጎ ብዙ ጥላቶችን ተዋግቶ አሸንፎ ድልን ተጎናጽፏል። ጽዮን የተባለችው የታላቁ የዳዊት ከተማ የተገፉና የተበደሉ ሕዝቦች ሁሉ እውነተኛ ፍርድን ለማግኘት ተሰብስበው የሚሰነባበቱባት ከተማ ስለነበረች ጽላተ ሙሴን በዛ ስለነበረች በእርሷ ተማጽነውም ችግራቸውንም ስለሚቀል ታቦቷ ታቦተ ጽዮን ትባላለች። ግሩም ነው። ቆይ እኔም ልቀላቀል። እንግዲህ ቅዱስ ዮሐንስ ፍቅረ እግዚእ በራእዩ በሰማይ ያለችው የእግዚአብሔር ቤተ መቅደስ ተከፈተች፣ በውስጧም ያለችው ታቦተ ሕግ ታየች። ራእይ ዮሐንስ ምዕራፍ 11:19 ለማለት የተናገረውን ቅዱስ ኤጲፋኒዎስ በመጽሐፍ አክሲማሮስ ሲተረጉም በስላሴ ጸዲል በስላሴ ብርሃን የተመላች
ስመ ስላሴ የተጻፈባት ታቦት በኢየሩሳሌም ሰማያዊት አለች። በዚህችም ታቦት ላይ ከፍጥረት ዓለም በፊት ስመ እግዝእትነ ማርያም ተጽፎባት ነበር። ቅድመ ዓለም መቤታችን ቅድስት ድንግል ማርያም ከመፈጠሯ በፊት በአምላክ ሌላ ታስባት ኖር ነበር የሚለው መሰረቱ ይህ ነው ብሏል። ታቦተ ጽዮን የምትኖርበት ድንኳን ሊቀ ነቢያት ቅዱስ ሙሴ እንዲሰራ እግዚአብሔር አምላክ ነግሮታል። ሊቁ ቅዱስ ኤጲፋኒዎስ ሲናገር ደብተረ ኦሪትን በኢየሩሳሌም ሰማያዊት አርያና ምሳሌ እንዲሰራ እግዚአብሔር አሳይቶታል። በእውነት እግዚአብሔር ሥራው ግሩም ነው፣ ቃለ ሕይወት ያሰማልን። በመሆኑም ኢየሩሳሌም ሰማያዊት ሁለንተናዋ ከብርሃን የተሰራች ናት። የኢየሩሳሌም ሰማያዊት ቅርጽም ደብተረ ኦሪትን ትመስላለች ይላል። ህዝቡም ከፈጣሪያቸው ጋር ቃል ኪዳን ገብተው በታቦተ ጽዮን አማካኝነት ሲያመሰግኑ ኖረዋል። ታቦተ ጽዮን እግዚአብሔርን ለሚያመሰግኑ፣ ህጉን ትእዛዙን ለሚፈጽሙ ሰዎች ሁሉ ልዩ ልዩ ተአምራትን እንደፈጸመች ከቅዱስ መጽሐፍ እንረዳለን። እስራኤላውያን ህጉን ሲጠብቁ፣ ትእዛዙን ሲፈጽሙ እግዚአብሔር በታቦተ ጽዮን እያደረ ይረዳቸውና ጠላቶቻቸውንም ድል ያደርጉ ነበር። ህጉን ሲያፈርሱ ደግሞ በጠላቶቻቸው ይሸነፉ ነበር። አዎ፣ በዚያ ዘመን ኤሊ የሚባል ሊቀ ካህናት ነበር። አፍኔና ፊናስ የሚባሉ ሁለት ልጆች ነበሩት። እድሜውም 98 ዓመት ነበር። አፍኔና ፊናስ የአባታቸውን ምክር አቃለው የማይገባ ኃጢአት ሰርተው አምላካቸው እግዚአብሔርን አሳዘኑ። በራሳቸው ፈቃድ ተጉዘው ህገ እግዚአብሔርን ጣሱ። በህዝቡም ላይ የሚያደርሱት በደል እየጨመረ ሄደ። አፍኔንና ፊናስ እግዚአብሔር በኃጢአታቸው ምክንያት በረድኤት ስለተለያቸው ፍልስጤማውያን በጠላትነት ተነሱባቸው። እስራኤላውያን ከኤሊ ልጆች ጋር ሆነው በአንድነት ታቦተ ጽዮንን ይዘው ለጦርነት ወደ ፍልስጤማውያን ዘመቱ። ጦርነትም ገጠሙ። ታላቅ ግድያ ሆነ። በጦርነቱ አፍኔና ፊናስ ሞቱ። ታቦተ ጽዮንም በኤዶፍያውያን እጅ ተማረከች። ህዝቡን በጦርነት አለቁ። ከጦርነቱ ያመለጠ አንድ ሰው ወደ ኤሊ ሄዶ እስራኤላውያን ተሸንፈው መሸሻቸውን፣ ሁለት ልጆች አፍኔና ፊናስ መሞታቸውን፣ ታቦተ ጽዮንም መማረኳን ነገረው። የሚገርመው ኤሎፌሎያንም ታቦተ ጽዮንም ማርከው ከወሰዷት በኋላ ዳጎን ከተባለው ጣዖታቸው በታች አስቀመጧል። በማግስቱ የዳጎን አገልጋዮች መጥተው ቢያዋት ዳጎን ከእግዚአብሔር ታቦት ፊት በግንባሩ ተደፍቶ አገኙት። አንስተው አቆሙት። ሄዱና በማግስቱ መጥተው ቢያዩት በግንባሩ ወድቆ እጆቹ ተለያይተው ጣቶቹ ተቆራርጠው ደቀው በወለሉ ላይ ተበታትነው ነበር። ታቦተ ጽዮን ግን ምንም ጉዳት ሳይደርስባት ከላይ ሆና አገኛት። አው አገልጋዮቹም ታቦተ ጽዮን ያደረገችውን ተአምር በማድነቅ ዳጎንን በመናቅና በማቃለል ከዚያ ቀን ጀምረው ከቦታው ፈጽሞ አልደረሱም። አንደኛ ሳሙኤል ምዕራፍ 5 ከቁጥር 1 እስከ 7 ህዝቡን በሰውነታቸው ላይ ባጭ ይወጣባቸው ሲገድላቸው፣ ሌሎችንም በሚያንቀጠቅጥና በሚጥል በሽታ ያስቃያቸው፣ እላቸው በአይጥ እንስሶቻቸው በበሽታ አለቁባቸው። ታቦተ ጽዮን በኤሎፍላውያን ላይ እንዲህ ያለ ተአምር እየፈጸመች በፊልስጤም ማገር ለሰባት ወራት ቆይታለች። ከሰባት ወራት በኋላ ኤሎፍላውያን ታቦተ ጽዮንን ወደ ሀገሯ ለመመለስ ወርቅ በሳጥን አድርገው በሰረገላ ጭነው በላሞች እያስጎተቱ ወደ ሀገሯ ሰደዷት። እስራኤላውያን የታቦተ ጽዮንን መመለስ በሰሙ ጊዜ በእልልታ በሆታና በዝማሬ ተቀብለው አሚናዳብ ቤት አስገቧት። በዚያም 20 ዓመታት ኖራለች። የአሚናዳብ ቤት በታቦተ ጽዮን ምክንያት ተባርኮለታል። አንደኛ ሳሙኤል ምዕራፍ 7 ቁጥር 2 ንጉሥ ዳዊት ታቦተ ጽዮን ወደ ከተማ በመጣች ጊዜ ከዙፋኑ ተነስቶ እየዘመረ በክብርና በምስጋና ተቀብሏታል። ብዙ መስዋዕትም ተሰውቷል። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 14 ታቦተ ጽዮን እስከ ንጉሥ ሰለሞን ዘመን ድረስ በድንኳን ወይም በደብተራ ኦሪት ከተቀመጠች በኋላ በንጉሱ ሰለሞን በተሰራው ቤተ መቅደስ ገብታለች። አንደኛ ነገሥት ምዕራፍ 8 ቁጥር 1 እስከ 12 ሌላው የንግሥት ሳባ ጉዞ ወደ ኢየሩሳሌም ነው። ከጌታችን ልደት በፊት በአንድ ሺህ ዓመተ ዓለም በኢትዮጵያ የነገሰችው ንግሥት ሳባ ሶስት ስም አላት። በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ከ
ከቁጥር 1 እስከ 10 እና በሁለተኛ ዜና 9 ከ1 እስከ 8 ላይ ሳባ በማለት ትጠራለች። በክብረ ነገስት ደግሞ ማክዳ ትባላለች። ጌታችን በመዋዕለ ትምህርቱ ንግስት አዜብ ብሏታል። ማቴዎስ 12 42 አዜብ ማለት ደቡብ ማለት ሲሆን ኢትዮጵያ በድሮ ግዛቷ ለእስራኤል ደቡብ ነበረች። ጌታ ንግስት አዜብ ያላትም ለዚህ ነበር። ይህንን ቃል ከእርሷ በኋላ 1500 ዓመት ቆይተው የነገሱት የኢትዮጵያ ነገስታት ሳይቀሩ ይጠቀሙበት እንደነበር የቤተ ክርስቲያን መዛግብት ያስረዳሉ። ስለ ንግስት ሳባ ኢትዮጵያነት የሚያስረዱ የተለያዩ ማስረጃዎች ይገኛሉ። ከጥንታዊ ታሪክ መጻሕፍት መካከል የሚቆጠረው የዮሴፍ ወልደ ኮሪዮን ስለዚህ ንግስት በዚያን ጊዜ ኢትዮጵያና የግብጽ ንግስት የነበረችው በማለት ነበር የጻፈው። ለአላይ ግብጽ ከጥንት ጀምሮ የኢትዮጵያ ግዛት እንደነበረ የታወቀ ነው። የግብጻዊን ታላቅ የታሪክ መዝገብ የሆነው የፓርታሪኮች ታሪክም እንዲህ ይላል። የታላቁ ሀገር ኢቢሳኒያ ንግስት እርሷም ንግስት ሳባ የምትባል የደቡብ ንግስት ወደ ዳዊት ልጅ ሰለሞን መጣች ይላል። ከዚህ በተጨማሪ በኢትዮጵያ ንግስት ሳባ ጋር የተያያዙ ልዩ ልዩ የአርኪኦሎጂ ወይም የከርሰ ምድር ጥናት ውጤቶች ተገኝተዋል። የንግስት ሳባ ትውልድ ቦታ በሰሜን ደንገሎ በደቡብ ፎካደ በተባሉ በሁለት ተራሮች መካከል የሚገኝ ሲሆን ስሙም ጉሉማ ክዳ ይባላል። የንጉስ ምኒልክ አንደኛ መቃብር አክሱም ከተማ በስተምዕራብ 2 ኪሎ ሜትር ርቀት ላይ ይገኛል። በ1906 የደች ልዑካን የአርኪኦሎጂ ጥናት በሚያደርጉበት ወቅት ከምድር ውስጥ የተቀበረ ቤት ውስጥ የንጉስ ምኒልክን አጽም ያገኙ ሲሆን የአክሱም ጽዮን ካህናት በቤተ ክርስቲያን ውስጥ በክብር እንዳሳረፉት ይታወቃል። በ13ኛው መቶ ክፍለ ዘመን የነበሩት የአክሱም ንብረ ኢድ ይስሐቅ ከተለያዩ ምንጮች ክብረ ንግስትን ሲያዘጋጁ እጅግ ታላቅ ቦታ ከሰጧቸው ታሪኮች መሃል አንዱ የንግስት ሳባ ታሪክ ነው። ንግስት ሳባ እግዚአብሔርን በመፍራት በመልካም ሁኔታ ህዝቡን ታስተዳድር ነበር። በወቅቱ በእስራኤል ላይ ነግሶ የነበረውን የሰለሞንን ጥበብ በጆሮ መስማት ብቻ በቂ ሆኖ ስላላገኘችው በአይን አይቶ መረዳት የበለጠ መሆኑን ተገነዘበች። ለንግስት ሳባ ወደ ኢየሩሳሌም መጓዝ ምክንያት የሆናት ታምሪን የተባለ ነጋዴ ነው። ይህ ነጋዴ በኢየሩሳሌም በሚቆይበት ጊዜያት ብዙውን ጊዜ የሚያሳልፈው የሰለሞንን ስጋዊና መንፈሳዊ ጥበብ በማየት ነው። ወደ ኢትዮጵያ በሚመለስበትም ጊዜ እየዘረዘረ ለንግስት ሳባ ይነግራትና ያስረዳት ስለነበር ንግስት ሳባ ከዚህ ነጋዴ በሰማችው ዜና የንጉስ ሰለሞንን ጥበብ ለማየት ጓጓች። በዚህም የተነሳ በታምሪን መሪነት ወደ ኢየሩሳሌም ተጓዘች። እግዚአብሔርም መንገዱን አቀናላት። ያለ አንዳች መሰናከል ተጉዛ ኢየሩሳሌም ደረሰች። ለታቦተ ጽዮን ክብርና ለንጉስ ሰለሞንም ገጸ በረከት አቀረበች። አንደኛ ነገስት 10 ከ1 እስከ 13 ንጉስ ሰለሞንም እርሷንና ተከታዮቿን በጥሩ መስተንግዶ ተቀበላቸው። ንግስት ሳባም የቤተ መንግስቱን ስርዓትና ስጋዊና መንፈሳዊ ጥበቡን ቀሰመች። በኢየሩሳሌም ቆይታዋ ከንጉሱ ቀዳማዊ ምኒልክን ጸነሰች። ወደ ኢትዮጵያም ተመልሳ ልጇን ምኒልክን በዛሬዋ አስመራ ከተማ አጠገብ እንደወለደችው ይነገራል። ቀዳማዊ ምኒልክ ጉዞና የታቦተ ጽዮን መምጣትን ስንመለከት ደግሞ ቀዳማዊ ምኒልክ ካደገ በኋላ በ12 ዓመቱ ከእናቱ የተሰጠውን ለታቦተ ጽዮንና ለንጉሥ ሰለሞን እጅ መንሻ ይዞ ወደ ኢየሩሳሌም ተጓዘ። ንግሥት ሳባም ለንጉሥ ሰለሞን፣ ንጉሥ ሆይ ልጄን ሙሴ የጻፋቸውን ሕግጋት ሥርዓተ ክህነት አስተምህረ ላክልኝ የሚል መልእክት ልካ ነበር። ቀዳማዊ ምኒልክ በኢየሩሳሌም ከአባቱ ዘንድ ለ3 ዓመት ያህል ቆይቷል። በዚሁ ዘመን መጻሕፍተ ሙሴን፣ ሕገ መንግሥትን፣ ሥርዓተ ክህነትን፣ የዕብራይስጥን ቋንቋ ከሊቀ ካህናቱ ከሳዱቅ ተምሯል። ትክክል።
ወደ ኢትዮጵያ ሲመለስ በፍቃድ እግዚአብሔር ታቦተ ጽዮንን ይዞልን መጥቷል። ይህች ታቦት ከሶስት ሺህ ዓመታት ያህል ከዛም በላይ እስከ ዛሬ ድረስ በኢትዮጵያ በአክሱም ትገኛለች። ንግሥት ሳባም ታቦተ ጽዮንን መምጣቷን ስትሰማ ለእግዚአብሔር መስዋዕትን አቀረበች። ሰዎችን መርጣ ታቦተ ጽዮንን እንዲጠብቁ አድርጋለች። የመንግስቱ ስልጣን በሙሉ ለቀዳማዊ ምኒልክ አስረክባ ከዚህ ዓለም በሞት በተለየሽ ጊዜ በዛው በአክሱም ተቀብራለች። ቦታውም እስካሁን ድረስ የንግስት ሳባ መቃብር እየተባለ ይጠራል። በ13ኛው መቶ ክፍለ ዘመን የነበረው ታሪክ ጸሐፊው አቡ ሳላህ አቢሲኒያውያን በእግዚአብሔር ጣቶች አስርቱ ቃላት የተጻፈባት ሁለት የድንጋይ ጽላቶች ያሉባት የቃል ክዳኑ ታቦት አለቻቸው በማለት ጽፎ ነበር። በዘመናችን ይህችን ታቦት ፈለጋ ያደረገው ግርሃም ሃንኮክም ዘሲን ቀንድ ዘሲያል በተሰኘው መጽሐፉ ይህን ገልጦታል። ታቦተ ጽዮን ወደ ኢትዮጵያ መምጣቷ በኢትዮጵያ ታሪክ ልዩ ስፍራ ከያዙት ቦታዎች ግንባር ቀደምቷ የአክሱም ከተማ ናት። አክሱም የኢትዮጵያ የታሪክና የሃይማኖት እናት ከተማ ስትሆን ከክርስቶስ ልደት በፊት በሁለት ሺህ ዓመት ዓለም እንደተቆረቆረች መዛግብት ያስረዳሉ። አክሱም የቤተ ክህነቱም ሆነ የቤተ መንግስቱ ማዕከል በመሆን ለብዙ ዘመናት አገልግላለች። በተለይም እግዚአብሔር ለሊቀ ነቢያተ ሙሴ የሰጠው የታቦተ ጽዮን መንበር በመሆኗ ከተማዋን ድንቅ ሁኔታን ያጎናጽፋታል። በዘመነ ሐዲስም የክርስትና መዲና፣ የስብከተ ወንጌል ማዕከል፣ የጳጳሳት መንበር ለመሆን መቻሏ በቤተ ክርስቲያናችን የታሪክ ክፍል ውስጥ እንደ አጥቢያ ኮከብ እንድታበራ አድርጓታል። የአክሱም ከተማ የአራት ሺህ ዓመት ዕድሜ ያላት ሲሆን ስለ ስያሜዋም ሊቃውንቱ ሲያትቱ አንደኛ ከጌታችን ልደት በፊት 2000 ዓመት ገደማ የነበረውና የኩሽ የልጅ ልጅ ወይም ደግሞ የኖህ የልጅ ልጅ የሆነው አክሱማዊ ስሙን ለቆረቆሩት ከተማ ማውረሱ ይነገራል። ከተማውን በቆርቋሪው መሰየም የጥንት ሰዎች ባህል ነበር። ኦሪት ዘፍጥረት ምዕራፍ 10 ከቁጥር 1 እስከ 32 እናገኘዋለን። ሁለተኛ አክሱም የሚለው ቃል ከሁለት ጥንታውያን ቋንቋዎች የተገኘ ነው። አኩ በአገውኛ ቋንቋ ውሃ ማለት ሲሆን ሱም ደግሞ ከሴም ቋንቋ ተወስዷል። ትርጉሙም ሹም ማለት ነው። ሶስተኛ በሰሜን አክሱም አንድ የውሃ ጉድጓድ አለ። እርሱም ማይሹም ይባላል። የከተማዋ መጠሪያ ከዚህ የተወሰደ ሳይሆን እንዳልቀረ አንዳንድ ሰዎች ይናገራሉ። አራተኛ የአክሱም አኩሽም በዕብራይስጥ ጥንታዊት ቀዳማዊት የነገደ ኩሽ መዲና አህጉር ኩሽ ማለት ነው። አምስተኛ ገድለ መርቆሪዎስ ደግሞ መካነ እንቁ ማለት ነው ይላል። ለዚህም ወበእንተዝ ተሰምየ ስማ ለይእቲ አክሱም እስመ ትርጓሜሃ ለአክሱም መካነ ስም ብሂል ዘውእቱ መካነ እንቁ እንዲል። በጣም ግሩም ነው። የአክሱም ከተማ ታሪክ ይበልጥ እየገነነ የመጣው ከጌታችን ልደት በፊት 1000 ዓመት ገደማ ጀምሮ ነው። ምክንያቱም ይህ ዘመን ንግሥት ሳባ የሰለሞንን ጥበብ ለመስማት ወደ ኢየሩሳሌም የተጓዘችበትና ልጇ ቀዳማዊ ምኒልክ ታቦተ ጽዮንን በጥበብ እግዚአብሔር ወደ ኢትዮጵያ ያመጣበት ዘመን በመሆኑ ነው። የጽዮን በዓል አከባበር ስንመለከት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ህዳር 21 ቀን በታላቅ ክብር ታከብረዋለች። በዚህ ዕለት የእመቤታችን ወዳጆች ምዕመናን በዓሉን ለማክበር ለመሳለም ወደ አክሱም ጽዮን ቤተ ክርስቲያን በብዛት ይገሰግሳሉ። ዕጣን፣ ጧፍ፣ ዘቢብ፣ መባውን ይሰጣሉ። ካህናቱም ከዋዜማው ጀምሮ በከበሮና በጽናጽን ስብሐት ለእግዚአብሔር ያደርሳሉ። በሚገባ በድርሳነ ጽዮን መጽሐፈ ካህናቱ እንደተገለጠው በጽዮን ፊት እንደየማረጋቸው ቆሞ እግትዋ ለጽዮን ወህቀፈዋ የሚለውን መዝሙር ከዳዊት እያወጣጡ ይጸልያሉ፣ ይዘምራሉ። ፈጣሪያቸውን እያመሰገኑ የታቦተ ጽዮንን ተራዳይነት በምዕመናን ፊት ይመሰክራሉ። ነቢያት ክርስቶስ ወደዚህ ዓለም በስጋ ማርያም ከመገለጡ በፊት ከእግዚአብሔር ተልኮ ህዝቡን ከአምልኮተ ጣዖት ከገቢረ ኃጢአት እንዲጠበቅ የሚመክሩ የሚያስተምሩና የሚያጽናኑ ነበሩ። ሉቃስ ምዕራፍ 16 ቁጥር 17፣ ኢሳይያስ ምዕራፍ 40 ቁጥር 1፣ ኢሳይያስ ምዕራፍ 44 ቁጥር 1 እስከ 11።
የነቢያት ትንቢት ዋናው ዓላማ እግዚአብሔር አምላክ ህዝቡን እንደተዋቸው እንደማይቀር ወደዚህ ዓለም መጥቶ ሰው ሆኖ ተገልጦ ወንጌልን አስተምሮ ስለኛ መከራን ተቀብሎ እንደሚያድነን መግለጥ ነበረ። ኢሳይያስ ምዕራፍ 7 ቁጥር 14 ማቴዎስ ምዕራፍ 1 ቁጥር 23 ሚክያስ ምዕራፍ 5 ቁጥር 2 ነቢያት ሁሉ ስለ ክርስቶስ በተለያየ ህብረት ትንቢትና አምሳል እንደተናገሩ ሁሉ ክርስቶስ ስለሚገኝባት አማናዊት ድንግል ማርያምን ተናግረዋል። ስለ ክርስቶስ በትንቢትና በተምሳሌት የተናገሩ ሁሉ ስለ እርሷ ተናግረዋል። ህዳር 21 ቀን የሚከበረውም የእመቤታችን ምሳሌዎች የተገለጡበት እና የተለያዩ ስራዎች የተሰሩበት ዕለት ስለሆነ ነው። እነዚህም አንደኛ ነቢዩ ዘካርያስ ሁለንተና ወርቅ የሆነ የዘይት ማሰሮ በራሱ ላይ የነበረበትንና ሰባት መብራቶች ያሉትን መቅደስ ሲያበራ ያየበት ዕለት ነው። ትንቢተ ዘካርያስ ምዕራፍ 4 ከቁጥር 1 እስከ 2 እናገኘዋለን። ዘካርያስ ያየው ብርሃን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። የዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ይህ ብርሃን የታየበትና የተገለጠበት መቅደስ የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ብርሃን መቅደስ እንዲያዝና እንዲገለጥ መድኃኔዓለም ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ተገልጦልናል። ጨለማ ዓለምን አብርቷል፣ ብርሃን ክርስቶስን ወልዳልናለች። እሷም እመብርሃን ወይም ደግሞ የብርሃን እናት ትባላለች። ሁለተኛ ታቦተ ጽዮን ዳጎንን ገልብጣ በመጣል ኃይሏን የገለጠችበት ዕለት ነው። በፍልስጥማውያን ተማርካ ቤተ ጣዖት ወስደው ከጣዖታቸው ከዳጎን በታች አስቀምጠዋት ነበር። ታቦተ ጽዮን ግን በለዋ ያለው ዳጎንን ገልብጣ ጥላ እርሷ ከላይ ተቀመጠች። በታቦት የሚገለጠው የእግዚአብሔር ኃይል ነው። ምክንያቱም በታቦት ላይ ያለው ሕገ እግዚአብሔርና ስመ እግዚአብሔር ነው። እግዚአብሔር ስም የጸና ክንድ ነውና ሁሉን ያሸንፋል። ስለዚህ ምንም እንኳን ለጊዜው ስትማርክ ደካማ ብትመስልም መማረኳ ግን ኃይሏን ለመግለጥ ለአሕዛብ የጣዖትን ከንቱነት የታቦትን ክቡርነት ለመግለጥ ነበር። ሶስተኛ ቀዳማዊ ምኒልክ ታቦቱን ይዞ አክሱም የገባበት፣ ንግሥት ሳባ ታላቅ በዓል አድርጋ የተቀበለችበት። አራተኛ አብርሃ ወአጽብሃ በአክሱም ከተማ 12 ቤተ መቅደስ ያለው ቤተ ክርስቲያን በአስደናቂ ሁኔታ ሰርተው ከጨረሱ በኋላ ቅዳሴ ቤቱን ያከበሩበት፣ እንዲሁም አምስተኛ በዘጠነኛው መቶ ክፍለ ዘመን ይሁዲት ክርስትናን ለማጥፋት በተነሳሽ ጊዜ በእርሷ ምክንያት ታቦተ ጽዮን ወደ ዝዋይ ሐይቅ የተሰደደችበት፣ በኋላም የሰላሙ ዘመን ሲመጣ ተመልሳ አክሱም የገባችበት በዚሁ በህዳር 21 ስለሆነ በእነዚህ በተደራራቢ ታሪኮች ምክንያት በየዓመቱ በደማቅ ሁኔታ ይከበራል። ህዳር ጽዮን በአክሱም ጽዮን የሚባለውም ለዚህ ነው። ሌላው ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ታቦተ ጽዮን በወርቅ የተለበጠች ናት። ይህም እመቤታችን ቅድስት ድንግል ማርያም በነፍስ በስጋዋ ንጽህት የመሆኗ ምሳሌ ነው። ወርቅ የንጽህና የቅድስና ምሳሌ ነው። ሰብአ ሰገል ካመጡት እጅ መንሻ አንዱ ወርቅ ነው። ይሄውም የክርስቶስ ንጹሐ ባህሪነት የሚገልጥ ነው። እስራኤላውያን በምድረ በዳ 40 ዓመት መና መግቧቸዋልና ይህን ለሚመጣ ትውልድ በታቦቱ ዘንድ እንዲያስቀምጡ ታዘው ነበር። አንድ ጎመር መና በታቦቱ ፊት አሮን አስቀመጠ። ዘጸአት ምዕራፍ 16 ቁጥር 31 እስከ 34 እስራኤላውያን የተመገቡት መና የኢየሱስ ክርስቶስ ምሳሌ ነው። ዮሐንስ ምዕራፍ 6 ቁጥር 58 መናው የተቀመጠበት ጽላተ ክዳን ደግሞ አማናዊ መና ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና የወለደች የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። በእውነት እግዚአብሔር ለሁላችሁም ቃለ ሕይወትን ያሰማልን። በጽላቱ ላይ በእግዚአብሔር ጣት አሰርቱ ቃላት ተጽፈዋል። ጽላቱ የእመቤታችን ምሳሌ ነው። በጽላቱ ላይ የተጻፈው ቃሉ የስግው ቃል የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ዮሐንስ በመጀመሪያ ቃል ነበር። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እንዳለ
በጽላቱ ላይ በአጽአፈ እግዚአብሔር የተጻፈው ቃል ቃለ እግዚአብሔር ከእመቤታችን በግብረ መንፈስ ቅዱስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ህዋሳቶቿን ህዋሳቱ አካሏን አካሉ አድርጎ ሰው የመሆኑ ምሳሌ ነበር። በሚገባ ልጆች፣ በአጠቃላይ ታቦተ ጽዮን ዳጎንን መቀጥቀጧና በክብር መመለሷ እመቤታችንም በእናቷ በቅድስት ሐና ማኅፀን ሳለች ጀምሮ የተነሱባትን ጠላቶቿን አይሁድ አጋንንትን በኃይለ እግዚአብሔር ድል አድርጋ የአምላክ እናት ለመሆንም ለመብቃቷና ከእርሷ የሚገኘው ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስም አጋንንትን ድል አድርጎ ቤዛንን እንደሚመልሰን ከሲኦል ነፃ እንደሚያወጣንና በክብር ወደ ቀደመ ክብር ወደ ጥንት አኗኗሩ እንደሚያደርግ የገለጠና ያስረዳ ተምሳሌት ነበር። በትክክል ታቦተ ጽዮን በእግዚአብሔር ፍቃድ በቀዳማዊ ምኒልክ ወደ ኢትዮጵያ ገብታ በአክሱም ከተቀመጠችበት ጊዜ ጀምሮ ሀገራችን በረከት ረድኤት ሳይለያት በየዘመኑ የተነሱ ጠላቶችን ድል እያደረገች መልሳለች። እግዚአብሔር በታቦተ ጽዮን ላይ በረድኤት እያደረ የሕዝቡን ችግር እንዳስወገደ ሁሉ ዛሬም ችግራችንን ያቃልልን፣ በረድኤት እንዲጎበኘን ዘወትር በጸሎት ታቦተ ጽዮን ልንማጸን ይገባል። ለእስራኤላውያን በታቦቱ ላይ ያደረ የተገለጠ ያናገረ የባረከ የቅዱሳን አምላክ እግዚአብሔር አይለየን። አሜን አሜን አሜን። በእውነት ጽዮን የተባለች እመቤታችን የቅድስት ድንግል ማርያም ጣዕመ ውዳሴዋ ሀብተ ረድኤቷ በሁላችን ላይ አድሮብን ይኑር ለዘላለሙ አሜን። በዓሉን በዓለ ፍስሐ በዓለ ደስታ ያድርግልን። በድጋሜ እንኳን ለጽዮን ማርያም ልጆች ሰባተኛ ዓመት ምስረታ በዓላችሁ እንዲሁም ለአስተርእዮ ማርያም ክብረ በዓል በሰላም አደረሳችሁ አደረሰን እያልን በዓሉ ፍቅር የአንድነት እንዲሆንልን እንመኛለን። ታቦተ ጽዮን ህዳር ጽዮን አክሱም ጽዮን ለማየት እንደሞከር ነው። በዚሁ ጨረስን። ከቀሪ መርሃ ግብሮቻችን ጋር መልካም ቆይታ። ውድና የተከበራችሁ የመርሃ ግብራችን ተከታታዮች በሙሉ እስካሁን ውድ ጊዜያችሁን ሰውታችሁ ስትከታተሉን ስለነበራችሁ በልዑል እግዚአብሔር ስም በእናታችን በቅድስት ድንግል ማርያም ፍጹም ትህትና ከልብ እናመሰግናለን። አክሱም ጽዮን የሚለው ጽሑፋችን እዚህ ላይ ጨርሰናል። ከቀሪ መርሃ ግብሮቻችን ጋር አብራችሁ እንድትቆዩ በድጋሚ እንጋብዛለን። በያላችሁበት መልካም በዓል። I'm so mad.